ሰላም ያለም ቲዩብ ተከታታዮች ይህ በአለም ቲዩብ በሳምንት ሁለት ጊዜ ዘወትር እሁድና ሮብ ወደ እናንተ የሚደርሰው ሰማያዊ ወጎች የተሰኘ የትረካ ዝግጅታችን ነው። ሰማያዊ ወጎች ተራኪ ማስተዋልስ ላይ ከሙስ ጋር የተደረገ ቃለ መጠይቅ ስለ ትውልድህና እድገት ብታጫውተኝ። አያቴ ምኞት ይባላል፣ አባቴ ቃይል፣ እናቴ ደግሞ ኃጢአት ይባላሉ። የተወለድኩት በ5500 ዓመት ዓለም ነው፣ ከክርስቶስ ልደት በፊት ነው። ከዚያ ወዲህ በመላው ዓለም የተዘዋወርኩ የሰው ልጅ ከዚህ ዓለም ወደ ወዳኛው ዓለም ሳጓጉዘው ኖራለሁ። ለመሆኑ ሞት የሚለው ስም ትርጉም ምንድን ነው? እንግዲህ ትርጉሙ አንድ ብቻ አይደለም፣ እንደ ሰው ማንነት ይለያያል። ለግንዛቤ ግን ሶስት አይነት ትርጉሞችን ልንገርሽ። የመጀመሪያው በቅዱሳን ትርጓሜ መንገድ ማለት ነው። መቼም መጽሐፍ ቅዱስን በሚገባ እንደተማርሽው አልጠራጠርም። ሐዋርያው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ በማለት ተናግሯል። መንገድ ያለኝ እኔ ነው፣ ምን ያህል እንዳቀለለኝ ተመልከች። ለቅዱሳን ከዚህ ከመከራ ዓለም ወደሚወዱትና ወደሚወዳቸው አምላካቸው የሚጓዙብኝ መንገድ ነኝ። በቃ በሁለተኛው ትርጓሜ ደግሞ መገላገያ ይባላለሁ። ኑሮ የመረረው አልሳካ ያለው የደዌ ዳኛ የአልጋ ቁራኛ ያሰቃየው በገላገልከኝ ይላል። ይሁን እንጂ ብዙዎች ከተናገሩኝ በኋላ ስመጣ ይፈሩኛል። በሶስተኛ ደረጃ ደግሞ መቀጫ የሚያደርጉኝ አይጠፉም። የዚህ ዓለም ደስታ፣ ፈንጠዝያ፣ ጭፈራ፣ ስጋዊ እርካታ ወዘተ የማይጠግባቸው አለሌ መለሌ የሆኑ መኖር የሚፈልጉ ሰዎች ቅጣን ሲሉኝ ይሰማቸዋለሁ። ሌላም ብዙ ትርጉም አለኝ። ከሰው ልጅ ተፈጥሮ የሚገርምህን ብትነግረኝ። ከሰው ልጅ ተፈጥሮ ሞኝነቱ ነው የሚገርመኝ። ተመራመርኩ፣ አወቅኩ፣ መነጠቅኩ፣ ጨረቃ ደረስኩ። እንዲያውም አሁን ነፍስ ልሰራ ነው እያለ የሚፎክረው ሰው ራሱ ሳያው ቀርቶ መሞኘቱ ይገርማል። ካጠገቡ ጓደኛውን ስወስድ እኔ መኖሬ ትዝማኝ ነው። በአጥቢያው የጌታ ስጋና ደም ሲፈተት ልቀበል ብሎ ማያስብ አምላክ እንዳለ የሚረሳ በዓለም ወንጌል እየተሰበከ ሲያልፍ የማይነካው እንዲህ ያለ ፍጡር ሞኝ አይደለም ትያለሽ? እናንተስ በዚህ ምድር የምትኖሩ 40 50 ቢበዛ 60 ነው፣ እስቲ ከዛ በኋላ የት እንደምትሄዱ ንገሪኝ። በዚህ ዓለም የምትኖሩት ጥቂት፣ በወዳኛው ዓለም የምትኖሩ ግን እልፍ አላፍ ነው። ምንም ተቆጥሮ ታዲያ እንዴት ሰውን የሚያህል አያውቅ ፍጡር ዘመን የማይቆጠርለትን ደስታ ዘመን በሚቆጠርለት ጊዜያዊ ነገር ይለውጣል? እግዚአብሔር የለም እያለ ሲያሾፍ የነበረው ስንት ጥቢተኛ እያጣደፍ ወስጄዋለሁ። ለሰማይ ፍርድ ሳቀርብ የነበረው ጭንቀትና ውጥረቱን ሳስበው የነበረውን ለቅሶ ሄዲያ ሰው ማለት ማሽላ ነው፣ ይስቃል፣ ያራል። ለምን ትሞኛላችሁ? የፈለጋችሁትን ያህል ተደሰቱ፣ ብሉ፣ ጠጡ፣ አጊጡ፣ ስልጣን ያዙ፣ ግዙ፣ ንዱ እንጂ ከኔ እጅ አትመልጡም። ጭብጥ ጭብጥብጥ አድርጌ ወስዳችኋለሁ። በኋላ ቀጩን እንዳየ ህፃን ልጅ ልትቁለጨለጩ። ምንድን ነው ኩራቱ? ምንድን ነው ትዕቢቱስ? አሁን ያ መጽሐፈ ሳሙኤል ያለውን አጋግን እስቲ ተመልከት። እንዲያው ህዝቡን ሁሉ መከራ ሲያሳይ በእግዚአብሔር ላይ ሲቀልድ ኖረና በእጅ የገባ ጊዜ በአሁኑ ሞት እንዲመራራ ነው ብሎ አረፈው። ፈሪ ሁላ ቀድማችሁ አትዘጋጁ? ብዙ አስለፈለፍሽ። መልካም፣ ለመሆኑ መኖሪያ የት ነው? የት ይመስልሻል? እንደናንተማ ሩቅ ነኝ። ሞኝ ሁሉ ከጎናችሁ ነኝ፣ ካጠገባችሁ። አንዳንዱማ ሬሳ ላይ ወይ መቃብር ስፍራ ብቻ ያለ ይመስለዋል። ስትበሉ፣ ስትጠጡ፣ ስትጸልዩ፣ ስትጾሙ ታዘባለሁ። እኔ ከሰው ርቄ አላውቅም፣ እናንተ ግን ትረሱኛላችሁ። መኖሬ ትዝ ስለማይላችሁ ዘላለም በዚህ ምድር ትኖሩ ይመስል ካለ ስጋ ፍቃድ ሌላ አይታያችሁም። አንዳንድ ጊዜ ታሳዝኑኝና በበሽታ በጓደኛ ሞት ወዘተ አስደነግጣችኋለሁ። ምን ያደርጋል፣ ታሞ የተነሳ እግዚአብሔርን ረሳ ነው። ወዲያው ትረሱኛላችሁ። ሰው ሞትን ይረሳል እንጂ ሞት ሰውን አይረሳም።
በጣም የተደሰትክበት ቀን ካለ ብትገልጽልኝ። አሉ እጅግ በጣም ቃይላ ቢልስ ይገድል የሰው ልጅ በኃጢአቱ በንፍሩሃ በእሳት ተቃጥሎ ሲጠፋ ከእስራኤል በአንድ ቀን 24000 ሰው ሲረግፍ ምኑ ልዘርዝርልሽ? ያ ቀን የፈነደኩበት ቀን ነው። ዛሬስ በምን ትደሰታለህ? አሁንማ ከማዝንበት የምደሰትበት ይበዛል። በኑፋቄ በክህደት ስትያዙ፣ በዝሙት፣ ባሸሸ ገዳሚ፣ በስርቆት ወዘተ ስትዋጡ ፌሽታው ደስ ይላል። ብቻ ይቺ ምስጢር ለማንም ትንፍሽ አትበይብኝ። ወገን አለህ ወይስ ብቻ አለህ? አለኝ። በዝርዝር ብትነግረን። ሁለት አይነት ዘር ነኝ። የመጀመሪያው ሞተ ስጋ ይባላል። ሁለተኛው ደግሞ ሞተ ነፍስ ነው። ሞተ ስጋ ለማንም የማይቀር ቅዱሳን እንኳን የሚሞቱት ሞት ነው። የነፍስ ከስጋ መለየት ነው። ሞተ ነፍስ ግን በራሱ ሁለት ወገን አለው። አንደኛው በዚህ ዓለም በኃጢአት የምትሞቱት ሞት ነው። ሰው ኃጢአት ከሰራ ሞተ ማለት ነው። ለአንበሳ መሰተር አትበይኝና የጠፋው ልጅ ወደ አባቱ ሲመለስ ይሄ ልጅ ሞቶ ነበር ደግሞ ሕያው ሆነ ሲል አባቱ ተናግሯል። ነገር ግን በአካል ስጋ አልሞተም ነበር። ኃጢአት ስለሰራ ከአባቱ ቤት ስለከቦለለ ግን እንደ ሞተ ተቆጠረ። ከንስሐ ስጋው ደግሞ በጠቅላላ ከነገረ ቤተ ክርስቲያን መራቅ የቁሞት ይባላል። ሞኝ ሁላ እናንተ ሙታን ሙት ልትቀብሩ ጥሩምባ ነፍታችሁ ደረት እየደቃችሁ ዋይ ዋይ እያላችሁ ትሄዳላችሁ። በእናንተ ቤት ሕያ ሆናችኋል። ሕያ ሆናችሁ ሙት ትላላችሁ። መቅበራችሁ ነው። እናንተ ራሳችሁ ከሞታችሁ ስንት ዘመን አለፈ? ይልቅ ጎበዙ፣ ጥሩምባ ንፉና ዘመድ አድማስ ሰብስባችሁ ለራሳችሁ አልቅሱ። ዝንጀሮ የራሷ መላጣ ይታያት በሰው መላጣ ትስቃለች አሉ። እኔ እኮ የገሌ ሀገር 30 ሚሊዮን 40 ሚሊዮን 10 ሚሊዮን ስትሉ ግር ምንም ይለኝ። እንኳን 30 እና 40 ሚሊዮን 1 ሚሊዮን ሰው ይገኛል? እድል ያላወቀው ሰፈር ያልቀበረው አሁንም ከራሽን ያልተሰረዘ ስንት ሟች አለ መሰለ። መልካም፣ ሁለተኛው ሞት ሞተ ነፍስ በገሃነም ነው። በዚህ ዓለም እያለ በቁም የሞተ ሰው የተሰጠውን ጊዜ ተጠቅሞ ወደዛ ወደ ጠላቴ ወደ ንስሐ ካልቀረበ የዘላለም ሞት አይቀርለትም። በሰማይ የሚያጸድቅ በምድር ያስታውቃል እያላችሁ ትገጥሞ የለ። የዘላለም ሞት ለቁም ሞት ታላቅ ወንድም ነው። እነ ማርያም ምንተ እፍረት፣ እነ መግደላዊት ማርያም፣ እነ ቅዱስ ጳውሎስ፣ እነ ማርያም ግብፃዊት፣ እነ ሙሴ ጸሊም፣ እነ ሐዋርያው ናትናኤል፣ እነ ፊያታዊ ዜማን አመለጡን። ከቁም ሞት ወደ ዘላለም ሞት ሊወስዳቸው ነው ስል በንስሐ መንገድ ሾለኩና ወደ ሕያዋን መንገድ ገቡ። ወይ ጉድ! ሰዎችን እንዴት ትመለከታቸዋለህ? ሰው ማለት በሰው ሀገር ድርቅ ያለ ፍጡር ነው። የእናንተ ሀገር እኮ በገነት መንግስተ ሰማያት ነው። ወደዚህ የመጣችሁት በኃጢአትና በግዞት ነው። ድርቅ ስትሉ ይገርመኛል። አንድ መንገደኛ በሰው ቤት ገብቶ እንጀራውንም በወጡም ልዘዝበት፣ ገንዘብና ልዝናናበት፣ ልደሰትበት፣ አርፌ ልተኛ አትቀስቅሱኝ ቢል ምን ትይዋለሽ? እናንተም ወደ ዘላለማዊ ቦታችሁ የምትሄዱ መንገደኞች ናችሁ። ይህ ኑሯችሁ የእንግድነት ነው። ግን እንግዳ ሆነሽ ትመጪ ባለቤትንሽ ትቆጪ እንደሚባለው መንገዳችሁ ትታችሁ እዚሁ እንቅር ስትሉ ታስገርማላችሁ። ላይቀርላችሁ ዳ ምን አላ ጉልባት ባክኑ። ስደተኛ መጻተኛ ቤት ልስራ ዘር ልዝራ አይልም። ከአንዱ ተጠግቶ ቀን እስኪያልፍ ይቆያል። የስጋ ቤት ልስራ ዘር ልዝራ ማለት ትተው ስጋቸው ለነፍሳቸው አስጠግተው ስንቶቹ አምልጠውኛል። ወይኔ! ለዚህ ነው ሰው ማለት በሰው ሀገር መጥቶ ድርቅ ያለ ፍጡር ነው ያልኩሽ። ሰዎች ለምን ይፈሩሃል? ያው እግዚአብሔርን ስለማይፈሩ። ሞትን ቀምሰህ ታውቃለህ? አዋ! መቼ? ወልደ አምላክ በሞቱ ገሎኛል። ታዲያ አሁን እንዴት ትኖራለህ? ጥንት የነበረው አባቴ እንደፈለገ የሚገዛና የሚነዳ ነበር። ሰው ሁሉ ወደ ሲኦል ሲያግዘው ኖረ። በኋላ ግን ወልደ አምላክ በሞቱ ከገደለው በኋላ ያለሁት ሞት ልታሸንፉኝ የምትችሉት ደካማ ፍጥረት ሆኜ ቀረው። እናንተ የተሸናፊ ተሸናፊዎች ናችሁ። አሁን ታዲያ ያሸነፍኩት ስገዛ ያሸነፈኝም ሲገዛኝ ይኖራለሁ። እስቲ ካስቂኝ ገጠመኞች አጫውተኝ። አንድ ንፉግ ሰው በአንድ ሀገር ውስጥ ይኖር ነበር። አራጣ እያበደረ ድሃ እያሰቃየ ደካማን እያሰቃየ ሀገሩን አስጨነቀው።
በመጨረሻ ሰው ሁሉ ተሰብስቦ የሰው ካልሞተ ጤና እናገኝም ማሉ ነው። የሬሳ ሳጥን ገዝተው ሰውየው ተጋግዘው ገንዘው ከከተቱት በኋላ አቶ ከሌ ሞቷልና ቀበሩ ተብሎ በጥሩምባ እየተፈፈ ሰፈርተኛው ግልብጥ ብሎ ወጣ። ደረት እየደቁ ሙሾ ያወረዱ ወደ ቀብር ቦታ ሰውየው ሳጥን ውስጥ ሆኖ ጆ ጆ አራልሞትኩም ውሸታቸውን ነው ቢል ማን ሰምቶት። መንገድ ላይ ሶስት የመንደር ዳኞች ችሎ ሲያስችሉ ለቀስተኛውን አዩና ማን ነው ሞተው ብለው ጠየቁ። ንፉጉ ሰውዬ አለ ሰፈርተኛው። አረ ውሸታቸውን ነው አልሞትኩም አለ ሰውየው ሳጥን ውስጥ ሆኖ። ዳኞች ግራ ገባቸው። በሉ አንተም ላለመሞት እናንተም ለመሞቱ አስመስክሩ ተባለ። ሰፈርተኛው በአንድ ላይ ሞቷል አለ ሰውየው። ግን ምስክር ከየት ያምጣ? ዳኞቹ እንግዲህ ሰምተሃል ማለት ነው ብለው አስቀበሩት ይባላል። ሳይያዙ ነው ሳይያዙ። ከተያዙማ ብዙ ነው መዘዙ የተባለው ለዚህ ነው። አሳዛኝ እስከጠመኝ አለ በደንብ። ወልደ እግዚአብሔር ሞቶ ከስልጣን የሻረኝ ጊዜ ባንተ መዝገበ ቃላት ሃይማኖት፣ ንስሐ፣ ኃጢአት፣ ገንዘብ እንዴት ፈታቸዋለህ? ሃይማኖት የኔ መራርነት ለቅዱሳን የሚያጣፍጣቸው ወይን ነው። ንስሐ ከዘላለም ሞት የሚያመጡበት በር ነው። ኃጢአት ዓለም ከተባለው ዘማዊ ሰው እኔ በዲቃላነት የምወልደው ጋለሞታ ናት። ገንዘብ ላላወቁበት ሰዎች እኔን በድካማቸው ውጤት የሚሸምቱበት መሳሪያ ነው። የወደፊት ዕጣ ፈንታህ ምን እንደሆነ አስበው ታውቃለህ ወይ? ምንድን ነው? ኢየሱስ ክርስቶስ ወደዚህ ዓለም በክበበ ትዕብስት በግርማ መለኮት እስኪመጣ ሰውን ስወስድ እኖራለሁ፣ ሰውን ሳግዝ እኖራለሁ። ከዚያ በኋላ ግን እኔም ለመጨረሻ ጊዜ እሞታለሁ። ከመሰናበታችን በፊት ለሰዎች ምክር ቢጤ ካለ በሰው ሀገር አትድረቁ፣ አለማወቃችሁን እወቁ። ሞኝነታችሁን አርቆ ነው ለሚችለው። አመሰግናለሁ።